አሜን በእውነት ሄሉ የእግዚአብሔር አምላክ ከመንገድሽ ቀድሞ ሁሉ ነገር ተሳክቶልሽ ዝ ስለደረሽ ደስ ብሎናል ቤተሰቦች ስለናብርሽና ስለነሩታ እንዲሁም ስለናሄለን አንዳንድ ነገሮችን ለመናገር ነው ማለት ነው ምክንያቱም ማብረሽ እና ረታት እናንተ የሰሩት ነገር ትክክል ነው ይላል አላስብም ዲዛይን እና ነገር ልጆች አውታ ህጻናት ያወታል ለሌላ ወንጀል ማስተማር ነው እና ይሄ ቪዲዮአቹ ለኔ ምንም አልተመቸኝም ብዙዎችም ተቃውሞ አይቼበታለሁ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ እግዚአብሔር ይመስገን በጣም ሰላም ነኝ እንግዲህ ስለነሄዱ በጣም ብዙ ነገር እየተወራ የሄሉ ሄሉ አክስትም እጅግ በጣም በሚያሳዝም መልኩ ሲናገሩ ነበረ ስለ ሄሉ እንዲሁም ያክስታቸው ባል ማለት ነው ሄሉ ይህ አራት አመት ሙሉ የለፋችበት የውጭ ሀገር ፕሮሶሳ ተሳክቶላት እንግዲህ ዱባይ ገብታለች ማለት ነው በቀደመት አደራያለች ቪዲዮ ለቅቅላችሁ ከስር በላይ ህዝቦች ተመልክታችሁታል በናቲ ጉዳይ በጣም ብዙ ነገር ይባላል ናቲ ወዴት ነው ያለው እሷ ስለምንድን የመጣችው በጣም ብዙ ነገር አለ እና ስለ ናቲ እና ስለ እሷ ጉዳይ ተለያይተዋል በቃ ቆረጠች ሄደች ናቲ እንግዲህ በቃ ጨርቅ ህንጥለ በጣም ብዙ ነገር የሚባል ነገር አለ አንዳንድ ጊዜ ግን ያው መስራታችን እንዳለ ሆኖ ግን ቢያንስ አንዳንዴ እውነታዎችን ደግሞ የሰው ስሜትን የሰውን ባላንስ ብንጠብቅ የተሻለ ነው ብዬ አስባለሁ ሄሉ እንግዲህ ረጅም ጊዜ በፊትም ስታወራ አንዘማ ነበር የውጭ ሀገር ፕሮሰስ እንደምትጀምር ማለት ነው ድባይ መታለች እንደነገርኳችሁ ግን ከኢትዮጵያ እና ዱባይ የገባችንበትን ምክንያቱም በዚሁ ነግራቸዋሉ የማውቀው ነገር ስላለ ማለት ነው ምንድነው መሰላችሁ እንግዲህ ኤርፖርት ላይ ወይም ደግሞ ገና ከፕሮሶስ ጅመራው ጀምሮ ያለው ነገር በጣም ያስጠላል ከኢትዮጵያ ወደ ውጪ ለመሄድ ስንነሳ ማለት በተለይ ደግሞ ኤርፖርት ላይ ያለው ነገር እኔ በጣም ነው የምጠለው እውነት ውፌ በጣም በጣም ነው የምጠለው ሄሉዬ እናቷ አባቷ ለምን አልተገኙም የሚልም ነገር አለ እዛ ቪዲዮቸው ላይ ግን አላያችሁት ይሆናል እንጂ ናሄ እናቷ ያልተገኘችበት ምክንያት ያው አባታችንን ጋር ስለሆነች ብሏል ማንም ስለሌለ ሁላቸው ናቸው ተሰብስበው የመጡት ኢብን እንኳን ማናት ናሄ ውብዬ ልጇን ይዛ ነው የመጣችው እና ያ ነገር ደግሞ እንግዲህ ቤተሰብ የለም አባታቸው ደግሞ ያማቸዋል በዚህ አጋጣሚ እግዚአብሔር አምላክ ይማርላቸው ሄሉይ እንግዲህ እናቷም ደግሞ ያው የልጅን ነገር ሆኖባት ቤትም ደሞ ያለው ነገር የአባት ነገር ስለሆነ ከባድ ነው ወንድሞቹ አሉ ቶቹ አሉ ቤት እንግዲህ ባላት ነገር ላይ በዚህ መልኩ ተሸኛይተዋል ማለት ነው መርቃ ልጅ የሰላም ግቢ ከተባለ ከዛ በላይ ምን ያስፈልጋል ምንም የሚያስፈልገው ነገር የለምና እና እግዚአብሔር አምላክ ደግሞ ከመንገዷ ይቅደም እያሉ አክስቷ የአክስቷ ባል እህቶቿ ወንድሞቿ በጣም ጓደኞቿ የሚወዷት በሰላም ሸኝተዋት እንግዲህ ዱባይ መታለች ማለት ነው ሪፖርት ላይ ያለው ነገር ያው ሲላቀሱ አይታቸዋል ሲም ካርዷን ሲቀበላት አይታቸዋል የሄሉ አመጣት በቀላል የምትመለስበት ነገር አይደለም ሄሉ ወደ ዱባይ የመጣችበት ምክንያት ምንድን ነው አንደኛ ነገር ዩቱብ ቻናል ላይም አይታቸዋል ለረጅም ጊዜ ቆይተዋል ከናቲ ጋር አይመጡም አይገናኙም ተገናኝቶ ቪዲዮም የሰሩት ነገር የለም ገና ጋራ ያላቸው ነገር ባለፈው ሁለታ እሷም እኔ እናሱ በጣም ደናለን ብላ ተናግራለች ነገር ግን የሆነ ነገር እንዳላቸው ያው ማንኛችንም ግምት እንገምታለን ምክንያቱም ሰላም ቢሆን ምንም ቢሆን አንድ ላይ መስራታቸው አንድ ላይ መምጣታቸው አይቀርም ነበር ማለት ነው ግን ነገሩን ደግሞ ከሶሻል ሚዲያ ደበቅ አድርገው የራሳቸው ያሉበትን የራሳቸው የሚያውቁት ሚስጥር ይዘው ነገሮቹን ሁሉ አስተካክላ ሄሉዬ እንግዲህ ዱባይ መታለች ዱባይ የመጣችበት ምክንያት በጣም ብዙ አላማ አላት እንደሚታወቀው ውብዬ ስትናገር ነበር ሰምታችሁ ከሆነ የረጅም ጊዜ ህልሙዋ ነበረ የረጅም ጊዜ የጀመረችው ፕሮሰስ ነበረ ነገር ግን በጣም በብዙ ነገሮች ሊሳካላት አልቻለም ነበረ ምናልባትም ኤርፖርት ላይ ኢትዮጵያ ላይ ኢሚግሬሽን ያሉ ነገሮች በጣም ብዙ ነገሮች አሉ እንዲሁም ደግሞ እሷ የመጣችበት የስራ ሁኔታ ትንሽ ጊዜ ሊያስፈልገው የሚችል ነገር ስለሚሆን ያያ ነገሮች እንግዲህ አዘናግተውባት ነገር ግን ጊዜው ደርሶ ሁሉም ነገር ተሳክቶላት አንድ ነገር መቸም ያለ እግዚአብሔር ፍቃድ አይሆንም እና ተሳክቶላት እንግዲህ ዱባይ መታለች ማለት ነው ዱባይ እየመጣችበት ምክንያት እንግዲህ ብዙዎቻችሁ ለስራ ነው ወይ ወይስ ለምንድን ነው አረ ለምንድን ነው ዱባይ እየመጣችሁ በጣም ብዙ ኮሜንት አይቻለም አንዳንድ ጊዜ ሰዎች ለመዝናናት ይመጣሉ ለፈለጉት ነገር ይመጣሉ ሄሎ የመጣችሁ ለስራ ነው በነገራችን ላይ ስራ ስላችሁ ታዲያ እንደዚህ እንደኛ ቤት ገብቶ የመፍጋት የመጠግረር ነገር አይደለም ሄሉዬ እንግዲህ በሚቀጥለውም እንደሚባለው ከሆነ ከዱባይ ወደ አሜሪካም እንደምትሄድ አንዳንድ ነገሮችን ሰምቻለሁ ማለት ነው ሄሉ የስራዋ ነገር በጣም ደስ ይላል በጣም ጠንካራ ልጅ ናት በጣም ጎበዝ ልጅ ናት እንደምናናየት እንደ ቀጫጫነቱ አደለም ስማርት የሆነች ልጅ ናት እውነት ለመናገር ና በጀመርሹ ስራ ላይ እንግዲህ በጣም ትልቅ ደረጃ ደርሰሽ ብዙዎቻችንንም የሚያስተምር ለብዙዎቻችን ማሪያ የሚሆን ነገር እንደምታደርጊው ተስፋ አደርጋለሁ ሄልዬ እግዚአብሔር የቅናሽ ነው ብዙ ፈተናዎች አሉ ቋንቋ ለምን አለ ነገር ግን ሄሉያ በሚታወቁ ቋንቋ ለማናገር ዝግጁ ሆና ነው የመጣችበት ማለት ነው ዱባይን የመረጠችበት ምንድን ነው ዱባይ ላይ እንግዲህ ሰርታ ከዛ ደግሞ ወደ አሜሪካ የምትሄድበት ቻንስ አለ ያ ነገር ደግሞ እንግዲህ ሲሳካ እሷ ይፋ ስታደርገው አብረን የምናይ ይሆናል ማለት ነው ተመልካቾቼ ነገር ግን ከዛ በፊት የምነግራችሁ ነገር ቢኖር ሄሉዬ ማንኛውም ሰው እንደመጣበት ወይ ማለት እንደዚ ለስራ ለእንጆይ ለስራ ባይሆን ለመአየት ለሽርሽር ቢሆን ወይ ለመዝናናት ቢሆን ቤተሰቦቿ እንደዚህ ተላቅሰው አይሸኟትም እንደዚህ ከፍቷት አይሸትም ምንድን ያሉት አክስቱ ባል እኔ በጣም ደስ ብሎኛል ነገር ግን በመሄዷ ይከፋናል አሉ አሁ ሄሉዬ በጣም ደስ የምትልች ናት ተጫዋች ናት ስታደርግ በተለይ ማንም አይደርስባትም በጣም ስታዝናናን ነበር ማለት ነው እና ያው ህይወት ትቀጥላለች መስራት አለባት ወጣት ናት እና መስራት ስላለባት መታለች ማለት ነው አጅበው በደንብ አድርገው የሸኟት ነገር ጠንካራ ነገር ስለሆነ የመጣችበት የስራ ቦታ ማለት ነው ስለዚህ ለስራ ነው የመጣችሁ ልላችሁ ነው በዋነኛነት ማለት ነው የምትሰራው ምንድን ነው የሚለውን ነገር እራሷ ስትናገረን እንነግራለን ለምን እኔ ምስጥር መጠበቅ ስላለብኝ ምናልባት ሌላ ስራ ነገር ሆኖ አይደለም ወይም ደግሞ እንደኛ ማዳም ቤት ገብታ የምትሰራ ሆነ አይደለም የራሷ ስራ ነው በራሷ ሰዓት ደግሞ ይፋ ስለምታደርገው በዛን ሰዓት ታቁታላችሁ ለምን አንዳንድ ጊዜ እኔ ሰራለሁ ግን የምሰራው ነገር ብዙ ውሸት ሟሽበት ነገር የለኝም ምክንያቱም የምንሰራው ነገር ለነገ ተጠያቂነትም ስለሚያደርገን ስለዚህ የሁለቱንም ባላንስ ጠብቄ ነው ምሰራው በብዛት ማለት ነው ስለዚህ ማለት ነው ወንድሞቿ ሲም ካርዷን ሲቀበሉት በተለይ ነው እኔ ልቤን በጣም ያመማኝ ነገር ማለት ነው ከዛም በኋላ ነው ነገሮችን ለማጣራት እኔ ማለት ነው እንግዲህ እውነት በጣም በተለይ ሪፖርት ላይ ያለችው ነገር ሁሌ ማትርሷት የምታስጠላ ጊዜ ናት የምትደብር ጊዜ ናት ማለት ነው መለያየት ከባል ነው ከውጭ ሀገር ወደ ኢትዮጵያ ስንገባ ደስ ይለናል እንጂ ከኢትዮጵያ ወደ ውጭ መሄድ እኔ እንጃ እኔ ቅርበሉኝና ኤርፖርት ላይ ሰው ሸኝ ብትሉኝ እግን አልሸኝም እውነት ተቀበይ ሲሉኝ ነው እንጂ ሸኝ ሲሉኝ አልፈልግም ያው ተላቅ ሰው ወንድማም እንግዲህ አልቅ ሰሆኑ ወይ ሸኛት ታናሽ ታላቅ እህቱ ነች ባለፈው ሁለት ፕራንክ ለካ ደጋግማ ደጋግማ ስታደርግ የነበሩ ከመሄዴ በፊት እያለችም ስትለን ነበረ ያው እንግዲህ ደስ በሚል ሁኔታ ተለያይተዋል ማለት ነው ሂልዬ እንኳን ደና መጣሽ እንላለን ግራ እንዳትጋብ እንግዲህ በእርጅ ጎበዙኛ አንቺ ጎበዝ ጎበዝነሽ እንግዲህ እንጠብቃለን ከነፋሲ ካር ጋር ተገናኝተው አይተናቸዋል ደስ ይላል በጣም ሂልዬ መንገድሽ የቀና እንዲሆንልሽ ደግሞ ወደ አሜሪካ ጉዞሽ እየተሳካ እንዲሆንልሽ እመኝልሽ አለው እንወድሻለን አብርሽ እናሮታ ግን በሰሩት ነገር ላይ በጣም ቅርብ ይሆናል ማለት ነው እውነት ቀርብ ሎኛል እንደገና ደግሞ እና እህቱን ሲሸኝ እንዴት አድርገ እራሱን የተቆጣጠረበት መንገድን አሳና ደንቅ አላልፍም ተመልካቾቼ ስለ ግሽን የሰራው ቪዲ አለ ሼር እያደረጋችሁ እራሳችሁም ስሩ ድምፅ አሰሙ ለማለት ይወዳለኝ ሰላም ሆኑልኝ እንግዲህ በሌላ ቪዲዮ እንገናኛለን ሸር ላይክ ሰብስክራይብ ማድረጋችሁንም አትርሱ ስለምታደርጉም ደግሞ ከርባ አርጌ አመሰግናለሁ ሰላም ሆኑልኝ